አባቶች ሆይ በሰማይ ምንትኖር ስምቀደስ መንግስት ጠብታ ፈቃደ በሰማይ ምንትሆነች በምድር ትሁን እንዕለት እንጀራ ስጠን ዛሬ በደላችንን ይቅር በለን እኛ ክፉ ሁሉን እንድንችል አንተ እግዚአብሔር እናትና ኃይል ክብር በመስካነ እመዘላሙ አሜን እቅድስ ድንግል ማርያም ነይ ሰላም ታክ አጋብሻላን ሰጋል ድንግል ነሽ አሰብር ድንግል ነሽ ሰጋል ድንግል ነሽ እናት አሸናፊ እግዚአብሔር እናት ሆይ Shabbat. And Abba Lamb of Fiskadoos.